ማለት ነው ብዙ ኢትዮጵያ ውስጥ በጣም ብዙዎች ቦታዎች አሉ። በተለይ ለምሳሌ ከአጠቃላይ እንደ ሀገር ከወሰድ ነው አላት በኋላ ላይ ማየት ይችላል ከላይ ከሰሜን ኢትዮጵያ ጀምረን የዚህ ስምጥ ሸለቆን ዳርቻ ብንመለከተው በሙሉ ደሴን ይዘን ደብረ ሲናን ይዘን የደብረ ብርሃን ድረስ ከፍተኛ ምርት ናዳ ያለበት አካባቢ ነው። ለግነ ወርታሽ ስንሄድ ደግሞ ወደ ምስራቅ ኢትዮጵያም የዚህ ድሬዳዋ የዚህ ናዝሬት ያመስመር ከፍተኛ ናዳ ያለበት አካባቢ ነው። ደቡብ ኢትዮጵያ በጣም በስፋት ያለበት አካባቢ ነው። አሁን አንዱ የተባለው የ ጎፋ ዞን በጣም ለተጋለጠ ነው። ይሄ ተላቂ ጥናቶች የሚተከናወኑ አሉ ዛካቢ ባይንም ደግሞ በሽደት የተመዘገቡ ቦታዎች በግልጽ አሉ ዛካቢ። ስለዚህ ለቶፖግራፊው ያካቢ ክላይሜት ለዚህ ያጋለጠው ስለሆነ በጣም ኢትዮጵያ ውስጥ በጣም ብዙ ቦታዎች አሉ ለዚህ ተጋለጡ። በአጠቃላይ እንወሰደው ካን የኢትዮጵያ 49% ከመካከለኛ እስከ ከፍተኛ ደረጃ የምድር ለመሬት መሸረት ተጋለጠ 49%።